ጤና ስጥልኝ የፕራይም ሚዲያ ፕራይም ሎክ ተከታታዮች ዛሬ በአገራችን በወቅታዊ ጉዳይ ላይ አራት እንግዶችን ይዤ ቀርብ ያለሁኝ እንግዶቼ ከዚህ ከዋሽንግተን ዲሲ ልደት ሙልአታ እንዲሁም አቶ ጠበቡ አሰፋ ከሜሪላንድ ታኮማ ፓርክ እና ማሃዲ ከሚኒሶታ እና ከድር ዑመር ከአትላንታ ናቸው። ዛሬ የምንወያየው ስለ ሀገራችን ወቅታዊ ሁኔታ ላይ ነው። ይሄን ስንል እንግዲህ እንደምናየው በዚህ ሀገራችን በአሁኑ ጊዜ በጣም ጭንቅ ወቅት ላይ ነው ያለችው። እንደምናየው እንግዲህ የኢትዮጵያ መከላከያ ሰራዊት በሰሜኑ ክፍል ወይም በትግራይ አካባቢ በራሱ በመከላከያ ሰራዊት ውስጥ ባሉ የቲፒኤልኤፍ ወታደሮች ጥቃት ደርሶበት ሀገራችን ያው በትግር ውስጥ እንዳለች ሁላችሁም ታውቃላችሁ። ከዛ የተነሳው አሁን ጥቃቱ ሰፍቶ እንግዲህ የትግራይ መከላከያ ሰራዊት የኤርትራንም በማጥቃት እንዲሁም በዚህ ኢትዮጵያ ውስጥ ባህር ዳር እና ጎንደር አካባቢ በማጥፋት የተለመደውን የሽብር ስራቸውን ቀጠሉበታል። ይሄን በተመለከተ እንግዲህ እዚህ ዳያስፖራ ደግሞ ስናየው ራሳቸው የጥፋት ኃይሎች ጥፋታቸውን ወደ መንግስት የማላከክና መነሻውንም የዚህ የዓለም አቀፍ ኮሚኒቲውን ስም በአጀንዳውን በማስቀየር ላይ እንደሚገኙ ያየን ነው። በዚህ እኔ የምጀምረው ከማሃዲ እስቲ ማሃዲ አሁን በሚካሄደው አገር ቤት ባለው እና ውጪ ደግሞ በመናየው በመሰማው እና የሚስተካከል ናሬሽኑ ማስተካከልና መልክቱ በትክክለኛ ማለፍ አለበት የምትለውን ከራስ ገንዘቤ አንተ ብትጀምርልን። እሺ አመሰግናለሁ ብርሃኔ። እኔ ማህዲ መሐመድ ባላለው ኗሪነት የሚኒሶታ አካባቢ ነው። በሞያዬም በዚህ በፐብሊክ ፖሊሲ እና በሄልስኬር አድሚኒስትሬሽን ላይ የፖሊሲ ስራዎችን ነው የምሰራው። በተለያዩ ጊዜያት ሀገራችንን በተመለከቱ የተለያዩ ትንታኔዎችን በፌስቡክ እና እንዲሁም ደግሞ በኦሮምኛ ሚዲያዎች ላይ ብዙ ሳተፋለሁ። አሁን ያለው ሁኔታ በሀገራችን መጀመሪያ ሲጀመር የመንግስት ባለስልጣናትም እንዲሁም አንዳንድ የፖለቲካ ሰዎች በሚዲያም ሆነ በሀገር ውስጥ ሚዲያም ሆነ በዓለም አቀፍ ሚዲያ ሁኔታውን እንደ ጦርነት አድርገው ሲገልጹት ነበር። ግን ከዛ በኋላ ባደረግነው ከፍተኛ ጥረት ምንድን ነው ይሄ ጦርነት ተብሎ የሚገለጽ ሳይሆን ውስጣዊ ህግ የማስከበር እንቅስቃሴ ተብሎ ነው መወሰድ ያለበት። ምክንያቱም ከዚህ በፊት በፌደራል መንግስቱ እና በክልሎች መካከል የነበረው ኖርማል ግንኙነት ማለትም በ27 ዓመት የኢህአዴግ አገዛዝ የነበረው አይነት መልካም ግንኙነት እንኳን ባይባል መልካም ያለው አስተዳደራዊ መዋቅር መቀጠል አለበት በሚለው የፌደራል መንግስቱ እና እንዲሁም ደግሞ ከፌደራል መንግስቱ የተባረረው የህወሓት ቡድን መቀሌ ከከተመ በኋላ እየተከተለ ባለው ፖሊሲ የማዕከላዊ መንግስቱን መሰረታዊ መርሆች የመነቅነቅና ህገ መንግስቱን እሱ በሚፈልገው መልኩ መተርጎም ሲጀምር የተፈጠሩ ችግሮች ናቸው። ማዕከላዊ መንግስቱ ማለትም በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት ይህንን ችግር ለመፍታት የተለያዩ ጥረቶችን አድርጓል። የማህበረሰባዊ ሽምግልና እንዲሁም በክልሎች መካከል በፓርቲ ውስጥ ለውስጥ ግንኙነት ብዙ ነገር እንደሞከሩ ተጨባጭ መረጃዎች አሉ። ግን ያ ምናልባት በህወሓት ሰዎች እንደ ድክመት የተወሰደ ይመስለኛል። እናም ይህ የዶክተር አብይ መንግስት ደግሞ በተለያዩ ክልላዊ አጀንዳዎች ተወጥሮ ስለነበረ የህዝቦች መፈናቀል፣ በኦሮሚያ ክልል የተከሰቱ ችግሮች፣ የአርቲስት አጫሉ መሞት እንደዛ እነኚህ በጣም በየጊዜው እየፈነዱ መንግስቱን ፋታ የሚነሱ ጉዳዮች እየተከሰቱ በመጡ ጊዜ መንግስቱ የማዕከላዊ መንግስቱ ማለት ነው የትግራይ መስተዳድርን ትንሽ ለቀቅ አድርጎ ተመልክቶ ነበርና ጉዳዩን ደግሞ ለመከላከያ ሰራዊቱ የተወ አይነት ሁኔታ ነበር የተፈጠረው። መከላከያ ሰራዊቱ ደግሞ በአጠቃላይ በ27 ዓመት ታሪኩ
በአብዛኛው ህወሓት በመለመላቸው ሰዎች የሚመራና የደህንነት መዋቅሩም በህወሓት ሰዎች የሚዘወር ነው። ያ የጠቅላይ ሚኒስትሩን መንግስት ወይም ደግሞ የዶክተር አብይን መንግስት ትንሽ አዳክሞታል በተለያየ መንገድ። ምክንያቱም አዲስ መንግስት እንደመሆኑ መጠን የተለያዩ ችግሮች ሀገር ውስጥ ሲፈጠሩ እነሱን ለማጥፋት እነሱ ላይ ትኩረት ለማድረግ በሚያደርገው ጥረትና እንዲሁም ደግሞ አንዳንድ ልማታዊ እንቅስቃሴዎችን በሚያደርግበት ጊዜ የህወሓት ቡድን ውስጥ ለውስጥ በጣም እየተደራጀ ለመንግስቱ አደጋ የሆነ ሁኔታ ተፈጠረ። ያ ደግሞ በምን ተገለጸ? ባለፈው ባየ ነው መከላከያ ሰራዊቱን ከጀርባ መጥቶ በማጥቃት የመከላከያ ሰራዊቱን ማንነትና ህልውና ለውጭ ጠላት በማጋለጥ አይነት መልኩ የተደረገ እርምጃ ነበር። ግን መልካሙ ነገር ምንድነው? ያ ነገር እንደተደረገ በመከላከያ ሰራዊቱ ደግሞ ጠንካራ ሰዎችና ጠንካራ ስብዕና ያላቸውና ሀገራዊ ማንነት ያዳበሩ የጦር መሪዎችና የሀገር መከላከያ ሰራዊት አባላት ነበሩ። እነኛ ሰዎች ተሰብስበው በተቻለ መጠን የህወሓትን እንቅስቃሴ ለመገደብ ሞክረዋል። አሁን ባለው ሂደት ላይ የምናየውና የምንሰማው እንግዲህ ምንድነው የማዕከላዊ መንግስቱ ተጠናክሮ ይህንን የህወሓት በጣም አደገኛና አስቸጋሪ ቡድን አካባቢዎችን በማስለቀቅ እንዲሁም ደግሞ በጦርነቱ የበላይነቱን እያሳየ የመጣበት ጊዜ ላይ ደርሰናል። ምናልባት ዛሬ ነገ ከነጎዲያ የሚወጡ አንዳንድ መረጃዎች ይኖራሉ። ማዕከላዊ መንግስቱ ምናልባት የመቀሌን ከተማ ተቆጣጥሮን ሰማ ይሆናል። ግን ምንድን ነው በአጠቃላይ የምናየው ነገር? አሁን የኢትዮጵያ መንግስት እየወሰደ ያለው እርምጃ ህግ የማስከበር እርምጃ ነው። ይህ ደግሞ እርምጃ ሀገራዊ መፍትሄ ነው። ሀገራዊ መፍትሄ ደግሞ በሀገር ውስጥ ባሉ ሰዎች የሚወሰንና ደግሞ የሚደረግ እንቅስቃሴ ነው። አንዳንድ ዓለም አቀፍ አካላት ምክንያቱም የአረቡ ዓለም ሀገሮች በዛ አካባቢ የተለያየ ጥቅም ስላላቸው እንደነ አሜሪካ ደግሞ አንዳንድ ሀያላን እንደነ ቻይና አይነቶቹ እንዲሁም የአፍሪካ ህብረት የተለያየ ሙከራዎችን አድርጓል ድርድር በመሀላቸው ለመፍጠር። ያ ደግሞ ምንድን ነው ምን አይነት ስሜትን ይፈጥራል? የኢትዮጵያ ማዕከላዊ መንግስት ሁሉንም ክልሎች እኩል የመምራት ኃላፊነት አለበት፣ የህገ መንግስትም ስልጣን አለው። የትግራይን ክልል ዓለም አቀፍ አደራዳሪ ገብቶ የሚያደራድርበት ምንም ምክንያት የለም። ምክንያቱም ትግራይ የኢትዮጵያ አካል ነው። ከዚህ በፊትም የመንግስቱ አካል የነበረ ቡድን ነው። ደግሞ ይታወቃል፣ በመረጃም የወንጀለኞች ስብስብ ነው። ይህን የወንጀለኛ ስብስብ በዓለም አቀፍ አደራዳሪ ልደራደር ማለት ምን ማለት ብሎ እንደመናገር ነው። አንድን ወንጀለኛ ቡድን እውቅና ሰጥተህ በዓለም አቀፍ ደረጃ ከፍታ ውስጥ አድርሰኸው ከዛ በኋላ ልደራደርህ ስትለው ሰጥቶ መቀበል ይጀምራል ማለት ነው። በሀገራችን የፌዴራል ስርዓት ቅንብር ወይም ደግሞ አመሰራረት ሰጥቶ መቀበል ሳይሆን አብሮ የመኖርና የጋራን ሀገር አብሮ የመገንባት ነው። ሰጥቶ መቀበል በአብዛኛው ሊሰራ የሚችለው ከኢንተርናሽናል ወይም ደግሞ ከዓለም አቀፍ ግንኙነት አንጻር ወይም ደግሞ ከጎረቤት ሀገሮች በምታደርገው ግንኙነት ሊሆን ይችላል። ኢንተርናሊ በውስጣዊ ደረጃ ሰጥቶ መቀበል ሊሰራ ይችላል። ግን ምንድነው አሁን የተፈጠረው ችግር? ህገ መንግስቱ ላይ ለመደራደር ሰጥቶ መቀበል የሚለው ቋንቋ እንዴት ይተረጎማል ነው። ሰጥቶ መቀበል ማለት የትግራይ ክልል እንደፈለገ ይሁን ብለህ መፍቀድ ነው ወይስ እንዴት ነው የሚለው ነገር ደግሞ አሳሳቢም ስለሚሆን ነው የፌደራል መንግስቱ በአሁኑ ሰዓት ወደ ድርድሩም ለመንደርደር ፍላጎትም የማያሳየው። እንዲሁም ደግሞ የድርድር መንገዱ ብዙ ተሞክሮ ያቃተ ማለት የተቸገሩበትም መሰለኝ። ይህ ጥቃት ከደረሰ በኋላ ግን ደግሞ ምንድን ነው የሀገር ኢንቴግሪቲ ወይም ደግሞ የሀገር ማንነት የሀገር ህልውና ከተነካ በኋላ በምን አይነት ደረጃ ነው የምትደራደረው የሚለው ደግሞ ሌላ ጥያቄ ነው። እነኚህ ነገሮችን ሁሉ ስንመለከት ምንድን ነው ጉዳዩን ወደ ህግ ማስከበር ይወስደዋል ማለት ነው። ቀጣይ ደግሞ ምናልባት ጓደኞቼ በዚህ ላይ ጨምረው ማብራራት ይችላሉ። አመሰግናለሁ። ልክ ነው። መጀመሪያ አንድ እንትኖች ላስቀምጥ፣ ጽንሰ ሀሳቦች። እኔ እዚህ ቦታ ላይ ያለሁት አሜሪካን ሀገር የህይወቴን ሁለተኛ ሶስተኛ በአሜሪካ ነው የኖርኩት። በጣም የአሜሪካ ዜጋ ነኝ፣ አክቲቭ ነኝ በአሜሪካ ነገር ውስጥ። በት ከኢትዮጵያ ስለመጣ የኢትዮጵያ ነገር ያሳስበኛል። የኢትዮጵያ ህዝብ ችግር ይሰማኛል። አሜሪካን ሀገር ውስጥ አዛን አሜሪካን የአሜሪካና የኢትዮጵያ ሪሌሽንሽፕ በኢትዮጵያ ህዝቦች ደህንነት ላይ እንዲመሰረት በእነሱ ልማት ላይ እንዲመሰረት ለማድረግ ብዙ ቀን አደፋላለሁ። መጀመሪያ ላስቀምጠው የምፈልገው የኢትዮጵያ ውስጥ ያለው ችግር የድህነት ችግር ነው። ድህነታችን ደግሞ በዓለም ገበያ ላይ ባለን አናሳ የኢኮኖሚ ተሳትፎ ላይ
የተነሳ ነው ምርቶቻችንን አዘ ኮሚቲ ነው የምንሸጠው ምርቶቻችንን ተጠቃሚ መሆን አልቻልንም ካለም ገበያ ላይ የሀገራችን ገበሬ ለፍቶ ጥሮ ለምሳሌ ቡናን ብንወስድ 90%ን ሰርቶ ካለም ገበያ ላይ እኛ ተጠቃሚዎቹ ሄደን ከምንገዛው ገንዘብ ላይ ለ90% ተሳትፎ 10% ነው የሚያገኘው እንግዲህ ቡናን እንደምሳሌ ወሰድኩት እንጂ ሁሉም ኮሚቲ ሶባለም ላይ በጣም አናሳ የሆነ የባህልና የኢኮኖሚ ተሳትፎ አለ ያ ሊቀየር የሚችለው ኢትዮጵያ ውስጥ ያሉትን ህዝቦች የምንወክል በዳያስፖራ ያለነው ሁሉንም በሄር የምንወክል ባንድ ላይ ሆነን ተባብረን ባለም ገበያ ላይ የኢትዮጵያን ህዝቦች ታሪክ ባህል አስተዋውቀን የአሜሪካን ህዝብ የኢትዮጵያን ህዝቦች ባህልና ታሪክ እንዲቀምጽ ጋብዘን ምርቱን ደግሞ ከገበሬው ጋር በመተባበር በሽርክና አምጥተን አሜሪካን ሀገር ሸጠን ህዝባችን እንዲያድግ ማድረግ ነው ያለብን አሁን ከዚህ አንፃር ያለውን ችግር ስመለከተው መጀመሪያ እኔ ቀደም እንዳልኩት አሜሪካዊ ነኝ ከአሜሪካዊ ፐርስፔክቲቭ ነው የምመለከተው ሶ አሜሪካዊ ስለሆንኩኝ ከአሜሪካን ፎሬን ፖሊሲ አንኳር አንተን ስነሳ የአሜሪካን ፎሬን ፖሊሲ በዓለም ላይ ዲሞክራሲ እንዲሰፍን ህዝቦች የኢኮኖሚ የማህበራዊ ኑሯቸው እንዲያድግ የሚያመቻችና በአሜሪካና በሀገሮች መካከል ያለው ለሀገሮቹና ለአሜሪካ እድገት እንዲያመጣ የተመሰረተ ናሽናል ፖሊሲ ፎሬን ፖሊሲ ነው የውጭ ጉዳይ ፖሊሲ ነው ከዛ ተነስቼ ይሄ ጦርነቱ ሲጀመር የኢትዮጵያ መንግስትንም አልፈለኩኝም ትፈልግ የአሜሪካ መንግስት ምን እንደሚል ለማወቅ ፈለኩት ሴክሬታሪ ፓምፒዮ መጀመሪያ ያወጡት ይሄ ጦርነት የተነሳው ቲፒኤልኤፍ በወሰደችው እርምጃ ነው ይሄ ፋንዳሜንታል ነው ከዛ ቀጥዬ ደግሞ እኔ ከአዛን አሜሪካን ሳይሆን አሜሪካ ኢትዮጵያ ውስጥ ያለው ህግ አዲስ አበባ ያለው ባብይ የሚመራው መንግስት ነው ይሄ መንግስት ደግሞ ለመጀመሪያ ጊዜ ኢትዮጵያ ውስጥ አይቶ የማይታወቅ ሁሉን አቀፍ የሆነ የሁሉንም አቻችሎ አስማምቶ መደመር ብሎ ታይቶ የማይታወቅ ህልም ይዞ መጥቶ ለመጀመሪያ ጊዜ ህዝቦቹን አሰባስቦ ችግሩ እንዳለ ሆኖ በመደማመጥ በመከባበር በመተጋገዝ ሁላችንም ምትበቃ ነው ሁላችንም ምትበቃ አገሪቷ በጸጋ ብዙ ጸጋ አላት ባህልም ሪሶርስም አላት ያለ ማመቻቸት እየተዘጋጀ ነው ይህ እንዳለ ሆኖ የቲፒኤልኤፍ እኔ እንደውም ቲፒኤልኤፍ እና የትግራይን ህዝብ ነጥዬ ነው ማየው እኔ ትግራይ ውስጥ ትራቭል አድርጌ ያለው 1994 ትልቅ አክብሮት ለትግራይ ህዝብ ለኦሮሞም እንዳለኝ ለወላይታውም እንዳለኝ ለዶርዚዮም ለሁሉም ኢትዮጵያዊ እኔ ሁሉም ኢትዮጵያዊ ህዝቤ ነው ቆምለታለሁ ክብር አለኝ ቲፒኤልኤፍ የፖለቲካል ድርጅት ነው ተነስቶ ጦርነት ገብቶ ስልጣን ይዞ ወንበር ይዞ ለ27 ዓመት ኢትዮጵያን መርቷል በ27 ዓመት ውስጥ የሰራው ስራ የኢትዮጵያ ህዝብ አናዶታል አማሮታል በኢኮኖሚውም በፖለቲካው በነሱ ሀያልነት በቲፒኤልኤፍ ዶሚናንስ የነበረ ነው ፖለቲካውም በነሱ ቡድን የተያዘ ነበር ሴኩሪቲውም በነሱ ጠባብ አስተሳሰብ ላይ የተመሰረተ ነበር የኢትዮጵያ ህዝብ ምርር ብሎት አንገሽግሾት ተስፋ ስላጣ በቃኝ ብሎ የወረደ መንግስት ነው ሶ እንዳለ ጥፋቱም የሰራው ጥፋት ሳይወነጀል ለእርቅና ተብሎ ለግደብልጽግና ተብሎ እድል ተሰጥቶት አሁን ያ ከሆነ ጀምሮ የተሰራው ስራ በቲፒኤልኤፍ ቡድን ኢትዮጵያን አይደለም ሪጅኑን የሚያናጋ ነው የሪጅኑ የሰላምና ደህንነት መናጋት የኢትዮጵያ ሰላምና ደህንነት መናጋት የሪጅኑ መናጋት ያ ደግሞ የዓለም መናጋት ነው ሶ ኢትዮጵያ 110 ሚሊዮን ህዝብ ያላት ሀገር ናት የቲፒኤልኤፍ የፖለቲካል ቡድን በትግራይ ላይ ያለው ተቀባይነት አጠራጣሪ ነው ኢቭን ዞ 98% ክሌም ቢያደርግም ሶ ይሄን ሁሉ ሳየው ለኢትዮጵያ ህዝብ ደህንነት ከአሜሪካዊነት የተነስቼ ሰላምና ፍቅር እንዲኖር የኢትዮጵያ ህዝቦች ባንድ ላይ ተባብረው በአለም ላይ ያላቸውን ተሳትፎ የኢኮኖሚ የባህል ተሳትፎ አሳድገው ችግራቸውን ቀፈው ህዝቦቻቸውን እንዲያስተዳድሩ እኔ እስካሁን ካየሁት ኢትዮጵያ ውስጥ ካየሁት የፖለቲካ ብስለት ራዕይ ዶክተር አብይ ፕራይም ሚኒስትሩ ይዞት የመጣው ኢንክሉሲቭ የሆነ ሁሉንም ያቀፍ የሚያከባብር ህልም ናሽናል ብሔራዊ ያቀፍ የሆነ ያ መደገፍ እንጂ መደናቀፍ የለበትም እና የቲፒኤልኤፍ መንግስት ይሄን ማደናቀፉ በጣም የሚያሳዝን ነው
እንደውም selfishness ይመስለኛል and so አሁንም as an american ባንድ ሀገር ውስጥ ያለ የጸጥታ ኢሹ ነው ብዬ ነው የምገምተው አሁን ባለፉት ሁለት አመታት ጎንደር ውስጥ እንደዚህ አይነት ነገር ነበር በጀነራል አንዱ ጀነራል ተነስተው ጥቃት አጥፍቶ ነበር የፌደራል ጋቨርንመንቱ የሴኩሪቲ እርምጃ ወስዶ አጥፍቶታል እኔ ይሄንን ማየው ከዛ አንጻር ነው ሁለተኛ የትግራይ ህዝብና ደግሞ የቲፒኤልኤፍ የተለያዩ ነገሮች ናቸው ምንም ቲፒኤልኤፍ የትግራይ ህዝብ በሃይማኖቱም በምስሉም በመግባሩም በሞራሊቲውም ሊረፕረዘንት ሊያደርገው አልቻለም አይችልምም እና ሶ ከአሜሪካነት ተነስቼ መጀመሪያ የምነሳው የኔ አሜሪካ ሚኒስትሩ ያለውን አምናለሁ ችግሩ በቲፒኤልኤፍ ነው አሁን ደግሞ ዝርዝሩ ስናየው በጣም አጸያፊ በሆነ መንገድ ነው ጥቃቱም የወረደው ከዛም በኋላ ደግሞ የደረሱት የሚዘገንኑ ሂማን ራይት ቫዮሌሽን ናቸው አምነስቲ ኢንተርናሽናል አቋሙ አውቶባቸዋል ይሄ የዓለም መንግስት ማውገዝ ያለበት ነው ያለበት ነገር ነውና ቲፒኤልኤፍ የፖለቲካል ድርጅት ነው ፖለቲካል ድርጅቱ ፖለቲካል ራዩ ካስሯል ኢትዮጵያ ሪጀክት አርጎታል ለትግራይ ህዝብ ላለበት ፍላጎት አይመጥንም እና ማለቂያ ጊዜውን በጠና ቢኖር ኢትዮጵያ ህዝቦች ሰላምን ትቶ መልስ ይሆናል ብዬ ገምታለሁ እና በአሜሪካዊነቴ የአሜሪካ መንግስት ይሄንን እንዲረግጥ እንዲያስረግጥ ምክንያቱም የኢትዮጵያ ህዝቦች ደህንነት የአሜሪካ ህዝብ ደህንነት ነው ብዬ ነው የማምነው ከአሜሪካም የፎሬን ፖሊሲ ኮር ቫሊዩ ጋር ሲነጻጸር ይሄ የሚወገዝ ነው እና ትልቅ የዓለም ስቴክሆልደሮች እዚህ ላይ ያገባኛል ባዮች በሙሉ ይሄንን በደንብ የኢትዮጵያን ህልውና ማክበር አለባቸው የኢትዮጵያን መንግስት ለሰላምና ለመረጋጋት የሚወስደውን እርምጃ መደገፍ አለባቸው because 110 ሚሊዮን ህዝብ ህይወት ነው ጥያቄ ላይ ያለው እና TPLF is a grandism I work him political philosophy corrupted on one በዛ political ብዙ crisis ገና ብዙ ሂል ማረ ያለብን ነገር አለ እና ይሄው ነው እንግዲህ እኔ አስተያየት ባጭሩ በጣም ጥሩ ነው ለደት እንግዲህ ለፕሮግራማችን አዲስ እና ሌላው የመጀመሪያ ሴት በመሆንሽ ራሲሽን በማስተዋወቅ ካንቺ እና ከመሰሩ ራሲሽን ከማስተዋወቅ ጀመርሽ ሐሳብሽን ወቅታዊ የኢትዮጵያ ጉዳይ ላይ እንደ ዲያስፖራ እንደ ትውልደ ኢትዮጵያዊና ኢትዮጵያዊ የኛስ ድርሻ ምንድነው ምን ያደረግን ነው ምን ማድረግ አለብን የሚለው ላይ አንቺ ሐሳብሽን ምትሰጪ profession public health focusing mental health ላይ ነው መሰራው ከዛም ተጨማሪ በአገር ጉዳዮች ላይ በኢትዮጵያም በዩናይትድ ስቴትስም ሲቪክ ኢንጌጅመንትን ኤንካሬጅ አደርጋለሁ ራሴም በደንብ እሳተፋለሁ የሴቶችንም ተሳትፎ ለመጨመር እዚ የኢትዮጵያም ሆነ የዩናይትድ ስቴትስን የአገር ጉዳዮች ፕሮሞት በማድረግ እሳተፋለሁ በዚህ በአገራችን ጉዳይ ላይ አንደኛ የሚያሳስበኝ ነገር ቢኖር የፐብሊክ የሚያየው ይሄንን ጉዳይ እንዴት ነው የአገራችን ህዝብ የሚያየው የሚለው ነገር ነው ብዙ ጊዜ ጭንቅላቴ ላይ የሚያሳስበኝ ጠበቡ እንዳለው ይሄንን ነገር እንዴት ነው ምን ለየው TPLF ባደረገው ነገር የትግራይን ህዝብ ሁሉ አይወክልም እዚህ ጋር ሌላ የፖለቲካ ቡድን የሚያደርገው ነገር ያንን ብሔር እንደማይወክል እና ብዙ አይነት ትምህርት የሚያስፈልገን አገር ነን ኢትዮጵያ as a nation በጣም ብዙ አይነት ትምህርት የሚያስፈልገን ነው የሶሻል ትምህርት የሚያስፈልገን ነው ባለፉት 30 አመታት ሲነገረን የነበሩት ነገሮች ሁላችንም በጎሳችን ተከፋፍለን አንድ ጎሳ ያለው ሰው ጥፋት ሲያጠፋ ያንን ሁሉ የሱን ጎሳ በጠቅላላ ወይም የሷን ጎሳ በጠቅላላ ሪፕሬዘንት እንደሚያደርግና እንደሚወክልና
እንደዛ አይነት አናኗር ነው 27 30 አመት የተወነሮ አሁን ኢትዮጵያ በመተደበት ነገሮች ሁሉ መጀመሪያ እኔ ሰው ማንም ሰው እንዲያስብ የሚያስፈልገው ይሄ ነገር እዚህ ሀገር ቢሆን በዩናይትድ ስቴትስ በመኖርበት ሀገር ቢሆን እና አንድ ከተማ ወይም አንድ ስቴት let's say Alabama አሁን ባለንበት በዩናይትድ ስቴትስ recent election ያልተደሰቱ ሰዎች አሉ እና Alabama ተነስተ በዚህ ጉዳይ በመበሳጨት ይሄ ነገር ትክክል አይደለም ብላ የፌደራል ጋቨርንመንትን አታክ ማድረግ ወይም ደግሞ ሌላ ከተማ ያሉትን እንደዚህ አይነት ብጥብጥ ማስነሳት የሚችሉትን ሰዎች በመደገፍና እርዳታ በማቀበል ሽብር ማስነሳት ብትጀምር የአሜሪካ መንግስት ምን አይነት እርምጃ ነው የሚወስደው? የአሜሪካ ህዝብስ ምን አይነት አመለካከት ነው የሚኖረው? አንድ ነገር የተማርኩት እኔ ኢትዮጵያ ማድግ ያለው እዚህም ሀገር አድግ ያለው ኢትዮጵያኖች የራሳቸውን አገር ቢወዷትም እኩል የሆነ ሚዛናዊ አስተሳሰብ ለሀገራቸው አይሰጡም ለሌላ ሀገር እንደሚሰጡት። እኛ ሀገራችን ክብር እንዲኖረው ህግ እንዲከበር የምንፈልግ ከሆነ ለምንድን ነው ሌላ ሀገር ውስጥ ህግ በሚከበር በማስከበር እርምጃ የሚመሰደውን መንገዶች እየደገፈን ሀገራችን ግን የሚደረጉትን ነገር ጥያቄ የምናበዛበት? ለምን ይሄ ነገር እንደዚህ የሆነበት ምክንያት ተከፋፍለናል? ይሄንን የከፋፈለን ደግሞ የኢትዮጵያን ህዝብ ከፋፍሎ ለመግዛት ከፋፍሎ በየቦታው ሰው ሁሉ በራሱ ጎሳ ሲከፋፈል የተወሰኑ ቡድኖች ያንን ተጠቅመው ወደ 100 አመት የመግዛት አላማ ሲያራምዱ ነው ይሄንን ችግር የሶሻል ችግር ያመጣ። እና አሁን በሚከሰቱት የኢትዮጵያ ጉዳዮች ላይ እኛ ኢትዮጵያኖች ሆነን ኢትዮጵያን አሜሪካኖች ሆነን ማየት ያለብን እንደዚህ አይነት ድርጊቶች በሚፈጠሩበት ጊዜ የጎሳ ጉዳዮች ሳይሆኑ የአገር ከኛ በላይ የሆነ ነው። ይሄ ማለት እኛ በቤተሰቦቻችን ውስጥም የተለያየ አመለካከት ሊኖረን ይችላል። ግን በአገር ጉዳይ ሲመጣ ወንድምም እህትም የተለያየ አስተሳሰብም ቢኖረንም በአገር ጉዳይ ግን ምንም የማንተዳደርበት አቋም መያዝ አለብን። ስለዚህ ተመልሼ ስመጣ ወደ አለባማው ሲቹዌሽን እንደዛ አይነት ሲቹዌሽን ቢፈጠር አሜሪካን ሀገር ይሄንን ፌደራል ጋቨርንመንት ሰፖርት የማድረግና ይሄንን ችግር የፈጠረውን ቡድን በቁጥጥር ስር ማዋል ግዴታ የአሜሪካ አዘን አሜሪካንም ሆነ የአሜሪካን መንግስትም ሆነ ግዴታ ይሆናል። ስለዚህ በዚህ ሰዓት እኔ በበኩሌ የዶክተር አብይ አህመድን አመራር እንደደግፈበት ምክንያት እንደሆነም ሌላ መንግስት የማይችለውን ያህል ከዛም የበለጠ ትግስት አሳይቶ ይሄንን ጉዳይ ለማሳለፍና እርቅ ለመፍጠር መሞከሩ ምንም ያደባባይ ሚስጥር ነው። የዛሬ 2 ሳምንት 3 ሳምንት ሚሰደበበት የነበረበት ምክንያት ህግ ማስከበር አልተችልም ነው። እና አሁን ይሄ ጉዳይ በጣም ተገፍቶ የአገር ጉዳይ ሲሆን ማለት እጃቸው ወደ ኋላ ተይዘው ግዴታ ለሀገር መቆም ባለባቸው ሰዓት ሁላችንም ኢትዮጵያኖች ሆነን ኢትዮጵያን አሜሪካኖችም ሆነን ምንም አይነት አስተሳሰብ ቢኖረንም ለሀገራችን እንደቆመ ምንም አይነት ጥርጣሬ ሊኖረን አይገባም። ከዛም በመቀጠል ይሄንን ነገሮች እንዴት አድርገን ነው ለህዝባችን እንዲረዳ? ምክንያቱም ወደድንም ጠላንም ሰው እኔ ተጎድቻለሁ የኔ ዘር ነው እዚህ ጋር የተጎዳብኝ እዚህ አካባቢ ነው ብዙ ሰው ህግ አስከባሪነት እርምጃ የተወሰደበት ስለዚህ የኔ አካል የሆኑ ሰዎች ተጎድቷል ጉዳትም ደርሶበታል
ያንን አክኖሌጅ አድርገን ህዝባችንን እንዲረዳና እኛም ደግሞ ከኛ ከዳያስፖራ እንዴት ነው ምንረዳው ህዝባችንን ባስተሳሰብም መደገፍ በማስተማርም መደገፍ ፋይናንሻሊም በሚያስፈልግ መንገድ መደገፍ አገራችንን ደግሞ በጠቅላላ የሚጠብቃትን መንገድ ደግሞ እዚህ አገር በመናደርገው እንቅስቃሴ ከፖለቲሻኖች ጋርም ሆነ ከህዝባችን ጋር አገራችን ምንደገፍበትን መንገድ ማጠናከር ነው ብዬ ነው ማምነው። በጣም ጥሩ። አሁን በዚያ አጋጣሚ እንግዲህ ብዙ እንቅስቃሴዎችን እየሰራን ነው። በተለይ በአገር አቀፍ የኢትዮጵያ ዲያስፖራ የተግባር ምክር ቤት በኩል ፈንድሬዚንግም እያካሄድን ነው። የተለያዩ ፕሮግራሞች እየተካሄደ ነው። አቶ ከድር በዚህ በኩል በራሱ ሚዲያ ስለ የተግባር ምክር ቤቱ የተጎዱትን የሰራዊት ቤተሰቦችን ለማገዝ እየተደረገ ባለው ፕሮግራም ላይ በሶ ሚዲያም ላይም ሲያስተላልፉ ሰምቻለሁኝ አይቻለሁ። የሚጨምሩበት ነገር ካለ የዲያስፖራው የትውልድ ኢትዮጵያዊና ኢትዮጵያዊ የዲያስፖራ ምን ማድረግ እንዳለበት እንዴት መርዳት እንዳለበት በዚህ ላይ የሚጨምሩት ነገር ካለ ወደ አቶ ከድር መጣና ከዛን ወደ ማሃዲና ጥበቡ እንመለሳለን አንድ ቶፒክ ለመጨመር። እስኪ አቶ ከድርስ ምን ይላሉ በርሶ በኩል? ኦኬ፣ በጣም አመሰግናለሁ። እኔ ስሜ ከድር ሁሴን ዑመር ይባላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ ወዳጆቻለሁ። እኔ ከየት እንደምጀምረው አላቅም። እርግጥ አሜሪካ ነገር ቆይቻለሁ። በፕሮፌሽኔ ሲኒየር ኢንቫይሮንመንታሊስት ነኝ እና ለብዙ ጊዜ በዛ ሙያ ሰርቻለሁ። ግን አክቲቪስት ነኝ። ለሀገሬ ሁሌ እንደታገልኩ ነው እና የቲፒኤልኤፍ መንግስት እንዲገረሰስ ጥረት ካደረጉ ሰዎች አንዱ ነኝ። በአሁኑ ሰዓት የግንዛቤ መድረክ የሚል ሚዲያ አለኝ። በዛ ዙራ አሁን እቴ እንዳለችው ብራኔ እንዳለችው የኢትዮጵያ ዲያስፖራ ተግባር ምክር ቤት የሚዲያው ክፍል አመራር አካል ውስጥ ነኝ እና በአሁኑ ሰዓት ኢትዮጵያ አለች ነበረች ወደፊትም ትኖራለች ብለን ሰላማዊ ሰልፍ ያደረግነው የኛ ግሩፕ ነው። ፈንድሬዚንግ ተጀምሯል። ወርልድ ዋይድ ሲዳ ይባላል ባጭር በእንግሊዘኛ። በዛ ዙራ ማንኛውም ኢትዮጵያዊ በአሁኑ ሰዓት ቲፒኤልኤፍ ዩናይት ነው ያደረገው። ሁላችንን አንድ አድርጓል። እዚህ ለመጥቀስ የምፈልገው ምንድን ነው? ፈጣሪ ኢትዮጵያን ይወዳል። ፈጣሪ ኢትዮጵያን ይወዳል። በተረጋጋሚ ስናገር እንደነበረ በእነዚህ ቲፒኤልኤፍ በሚባሉ ክሪሚናሎች ኢትዮጵያኖች በዓለም ተዋርደናል። በአረብ ሀገር ተዋርደናል። ኢትዮጵያ ውስጥ ተዋርደናል። በቁም ተቀብረናል። ስንቱ እስር ቤት ውስጥ ተሰቃይቷል። ዛት ጎዝ ዊዛውት ሴይንግ በአሁኑ ሰዓት ፈጣሪ እንዴት እንደምወደድ ልንገራቸው። ምርጫ ምርጫ እያሉ ከግርና ከቀኝ ስጨሁ፣ ወያኔ ጠዋትና ማታ ስትጨሁ፣ ምርጫ ቢኖር ኖሮ ምን እንሆን ነበር? ምን እንዳዘጋጁልን አይታቸዋል። መሳራ አከማችቶ ባንክ እንኳን ሳይቀር ሀጫሉ በሞተ ጊዜ ስንት ሰው ተይዟል። አሁን ደግሞ ይሄ ጦርነት ባለለውም እነዚህን ክሪሚናሎች ለመያዝ በተደረገው ኤፈርት ወይንም ጥረት ስንት ሰው ነው አሁን ከኛ ጋር ከኢትዮጵያ ወገን ጋር እንዳልሆነ የተጋለጠው? ምርጫ ቢካሄድ ኖሮ ኢትዮጵያ አልነበረችም፣ እልቂት ነበር የሚፈጠረው። ስለዚህ በአሁኑ ሰዓት በመካሄድ ላይ ያለው የኢትዮጵያን ወንድሞችና እህቶች ዩኒፋይድ አድርጓል፣ አንድ አድርጎናል፣ ሁላችንንም አንድ አድርጎናል። በዚህ ዙራ አንድነታችንን ቀጥለን ኢትዮጵያ ትቀጥላለች። መርዳት የሚገባን ሁሉ መርዳት አለብን። አሁን በሚዲያ ዙራ እህቴ እንደጠየቀችኝ በጠቅላላ በአፋን ኦሮሞ የሚናገሩ ሚድል ኢስት ያሉ እህቶችና ወንድሞች፣ በአማርኛ የሚናገሩ አውሮፓ ያሉት፣ አትላንታ አሜሪካ ያሉት በጠቅላላ ዩኒፋይድ ሆነን ትልቅ እስከሳ ያካሄድ ነው። ይሄ በቂ ላይሆን ይችላል። ፒቲሽን ሊንክ አለን። ፒቲሽን አሰራጭተናል። ፈርሙ። ያ ፒቲሽን ሌላ አሁን አሜሪካ ነገር ውስጥ በአሁኑ ሰዓት በእኛው ገንዘብ በተሰረቀው ገንዘብ ሎቢ እየገዙ በጣም ሎቢስቶችን እየገዙ
ትልቅ ትልቅ አሁን በመደረግ ላይ ያለውን ክሪሚናሎችን ለማያዝ በሚደረገው ሙከራ ሌላ አቅጣጫ እየመሩ ነው ያሉት። ያ ምንም ማለት አይደለም። አይ ሲ በአሁኑ ሰዓት እኔ እንደማየው አይ ሲ ዘ ላይት አት ዘ ኤንድ ኦፍ ዘ ታነል የተስፋ መብራት እያየሁ ነው ያለሁት። ጥሩ ሐሳብ ነው። እንግዲህ በኦልሞስት መልእክታችንን በኦክታዊ ጉዳይ ላይ በኢትዮጵያ ኦክታዊ ጉዳይ ላይ እንደ ዲያስፖራና ትውልድ ኢትዮጵያዊና ትውልድ ዲያስፖራ ኢትዮጵያዊ ዲያስፖራ ሐሳባችንን እየሰጠን ነው። እዚህ ላይ ትንሽ ወደ ማሃዲ መምጣት የምፈልገው የኛ እንደ ዲያስፖራና ትውልድ ኢትዮጵያዊ እንደሆንን አገ ኢትዮጵያ ውስጥ በሚካሄዱት የወቅታዊ ችግሮች እኛ ዲያስፖራዎች በምን መልኩ መርዳት አለብን? እንዴትስ የኢትዮጵያ መንግስት እንደምናየው እንግዲህ በበኩሉ የሀገሪቷን የህዝቡን ሰላም ለማስጠበቅ የሀገሪቱን ሰላም ለማስጠበቅ የበኩሉን እየሰራ ነው። እኛስ እንደ ትውልድ ኢትዮጵያዊ ምን ማድረግ አለብን? በዲያስፖራ ውስጥ የኛስ ግዴታስ ምን መሆን አለበት የሚለው ላይ በዚህ ላይ ማሃዲና ጥበቡ ሐሳባችሁን ተቀባብላችሁ በታቀርቡልን ከዛ በመቀጠል ወደ ሌላኛው ፕሮግራማችን እናልፋለን። አመሰግናለሁ ብርሃኔ። ያለው እውነታ ምን መሰለሽ፣ አሁን ለምሳሌ እኔ አሁን ያለውን መንግስት መደገፍ ለምን ያስፈልጋል ብዬ መጀመሪያ ሳስብ እኔ ባክግራውንድ እንተናገር ያለው ጋቨርናንስ እና ፐብሊክ ፖሊሲ ላይ ነው ፎከስ የማረገውና ያሉትን የኢትዮጵያ የመንግስት ታሪክ የመንግስታት ታሪክም እንሰማለን እናቃለን። ብዙ የታሪክ ግጭቶች የተፈጠሩበት ሀገር ነውና ሰዎችም በአሁን ደረጃ ለመግባባትም ችግር እየፈጠረባቸው ያለው በመጀመሪያ ደረጃ ታሪኩ ነው። ከዛ ታሪክ ለመላቀቅ የግድ የሆነ አንድ ሰው መጥቶ እስቲ የባለፈውን ነገር ተውት አድርገን አሁን የሆነች አንድ አዲስ ነገር እንጀምር ብሎ የመጣ ሰው በአሁን ሰዓት እንደማየው ከተቃዋሚውም ሳይድ እንዲሁም ደግሞ ከመንግስትም ሳይድ ሳይ ዶክተር አብይ ነው። እና ይሄ ሰው በእንደዚህ አይነት አይዲያና አስተሳሰብ ሲመጣ እኔ ውጭ እንዳለ የሀገሪቱ ዜጋ ያሰብኩት ምንድነው ይሄ ሰው ትንሽ ለየት ያለ ሐሳብ አምጥቷል ቢደገፍ አትሊስት ሀገሪቷን በድፍረት የሆነ ነገር ወደ ሆነ ደረጃ ማራመድ ይችላል የሚል አስተሳሰብ ነበረኝ። ሌላው ደግሞ ምንድነው ከዛ ካስከፊ ስርዓት ውስጥ የወጣ ፖለቲካ ባለሙያ ነው ለኔ ዶክተር አብይ። ምንድነው አስከፊውን ስርዓት ባህሪውን ያቃል ባህሉን ያቃል እንዴት ዜጎች ሲጠቁ እንደነበረው ያቃል የደህንነት መዋቅሩን ያቃል ከሀገሪቱ እንዴት ገንዘብ ሲሸሽ ሲገባ እንደነበረ ኢኮኖሚው በማን እንደተጠለፈ ሁሉም ነገር መረጃ ያለው ሰው ነው። የኢንሳ ዳይሬክተር በነበረበት ጊዜ ማለት ነው። ይሄን ሁሉ ሳይ በወቅቱ ሲቀለበለቡ ከነበሩ አክቲቪስቶችም ከዛኛው ከኦሮሞም ሳይድ ከአማራውም ሳይድ ከትግሬውም ሳይድ እንዲሁም ደግሞ እናቃለን ብለው በሀገሪቱ ፖለቲካ ላይ ሮል አለን ብለው የሚያስቡ የተለያየ ምሁራኖችን ምናምን ሳይ አትሊስት ዶክተር አብይ ለእኔ እኔ ዶክተር አብይ እንድደግፍ ያደረገኝ አንደኛው መሰረታዊ ነጥብ ምንድን ነው? ይህ ሰው ፕራግማቲክ የሆነ አስተሳሰብ አለው። ሁለተኛ ነገር ደግሞ እድሉ ከተሰጠው መንግስትን መቀየር ይችላል የሚል ሐሳብ ነበረኝ። ደግሞ ያም የሆነ ነው። ለምን ቢባል እሱ አውትሳይደር አይደለም መንግስት ውስጥ የኖረ የነበረ ሰው ስለሆነ በአጠቃላይ ሲካሄዱ የነበሩ ነገሮችን ሲሆኑ የነበሩ ነገሮችን የሚያውቅ ሰው ስለሆነ እነዛ ነገር ደግሞ በጣም አደጋ ከማድረሳቸው በፊት ደግሞ ዲፊውዝ ማድረግ የሚችል ሰው ነው ብዬ ስላሰብ ይህ ሰው ለኔ ባሁን ሰዓት ዲሞክራት እንዲሆንም አልጠብቅም አምባገነንም እንዲሆን አልጠብቅም ግን ሀገሪቷን እንዲያራምድ ፈልጋለሁ። ሀገሪቷን ለማራመድ ደግሞ ያሉትን በፊት ለፊቱ ያሉትን ሪሶርሶች ወይም ደግሞ ሀብቶች የፖለቲካ አስተሳሰቦች መዋቅሮች ተጠቅሞ ሀገሪቷን ከዚህ ሲጎትታት ከነበረው አትሊስት የታሪክና የፈተና ጊዜ ማሳለፍ ከቻለ ኢቭን አስተሳሰቡን ለምሳሌ ብልጽግና ብሎ ሲመጣ ብልጽግና የኦሮሞ ብቻ አይደለም የአማራ ብቻ አይደለም የትግሬ ብቻ አይደለም የብሔር ብሔረሰቡ የአንድ ብሔር ብቻ አይደለም ብልጽግና ዩኒቨርሳል ኮንሰፕት ነው አስተሳሰብ ነው። በዚህ አስተሳሰብ ሰዎችን ማሰለፍ ከቻለ ይህ ሰው ለሀገራችን ይጠቅማል የሚል አስተያየት ነው የነበረኝ። እኔ ለምሳሌ ባክግራውንድ የኦሮሞ ነኝ ከኦሮሞ ቤተሰብ ነው የመጣው ነኝ ዶክተር አብይን ስደግፍ ኦሮሞ ስለሆነ አይደለም ሲጀምር ማለት ነው። ዩኒቨርሳል አስተሳሰብ ይዞ መጥቶ
ሰዎችን አትሊስት በሐሳብ ማገናኘት ከቻለ ያቺን የምትፈልገዋን ቀጭን ክር እየሳበ ሁሉንም ማሰር ከቻለ ይሄ ሰው ሀገራችንን ወደ ሆነ ደረጃ ማሻገር ይችላል ብዬ አስብኩኝ። አሁን ይሄን ሁሉ ማነሳው ለምንድን ነው? ዳያስፖራ ወይ በተለይ ደግሞ ውጭ ሀገር ያለው እዚህ ሀገር ስንመጣ አሁን ለምሳሌ አሜሪካ ውስጥ መንግስት ማለት የ300 ዓመት ልምድ ነው። በዚህ በ300 ዓመት ልምድ ውስጥ ያለፉት የፖለቲካ ፈተናዎች አሉ። ብዙ ግድያዎች፣ የፖለቲካል አሳሲኔሽኖች ነበሩ፣ የምርጫ ጭቅጭቆች ነበሩ፣ ክርክሮች ነበሩ። ዛሬም የምናየው ያለ መግባባት ሁኔታ አለ። ግን ይሄን ያለ መግባባት ተቃውሞቻቸው ይፈቱታል። ተግባብተው ተነጋግረው ታግሰው አንዱ አንዱን ሲገፋ እየሳቡት እየተሻቻሉ አሜሪካን እዚህ ያደረሰዋታል። አሁን ምንድነው ይሄ ሁሉ ሊሆን የቻለው? ተቋም ስላለ ነው። አሁን እንደ ውጭ ሀገር እንደሚኖር የኢትዮጵያ ዜጋ ወይም ደግሞ አሜሪካዊም ሆን ጃፓናዊም ሆን ፈረንሳይም ሆን ሁሉ ጊዜ ማሰብ ያለብን ምንድነው ተቋም ሲኖር ነው ሀገር የሚኖረው። አሁን በሀገራችን ታሪክ ውስጥ አብይ አህመድ የሚባል ሰው ተቋምን እፈጥራለሁ፣ ሰዎችን በአንድ አስተሳሰብ ሊያግባባ በሚችል አስተሳሰብ አስተሳስራለሁ ብሎ ከመጣ ለዚህ ሰውዬ እድል መስጠት አለብን። ይሄን ምንደግፈው ሰውየውን ስለምንደግፈው ወይም ደግሞ ስለምንወድ ሳይሆን ሀገራችንን መደገፍ ስላለብን ነው። ምክንያቱም ተቋማት የሚፈልጉትን ተቋማት ለመመስረት ይህ ሰው እድል ይሰጣል፣ ተቃዋሚዎችን ያግባባል፣ ሰዎችን በተለያየ መንገድ መሳብ ችሏል። የሀገሪቱን ዜጋ አሁን ለምሳሌ ሰሞኑን በምናየው እንቅስቃሴ ሁሉ ሰዎችን ወደ አንድ መስመር የማምጣት እድሉን ከፍቷል። ይህ ሰው ይህንን ሁሉ ፕሮጀክት ይጨርሳል ማለት አይደለም። የ10 የ20 ዓመት የ30 ዓመት ፕሮጀክት አይደለም። ሀገር አንድ ማድረግ ተቋም መፍጠር ማለት የብዙ ዓመታት ልምድ የሚጠይቅ ነው። ግን የሚፈለገውን እርሾ፣ የፖለቲካ እርሾ፣ የማህበራዊ እርሾ፣ የኢኮኖሚ እርሾ ሀገሪቷ ላይ ከነሰነሰ ሌሎች የእሱን የሚያውቁ ፖለቲከኞች ወይም ደግሞ ትውልዶች ያችን ሀገር ሲረከቡ እሱ የጀመረውን ነገር ማስቀጠል ይችላሉ፣ ለዲሞክራሲያችንም መሰረት ይሆናል በሚል እሳቤ ነው ሀገራችንን መደገፍ ያለብን፣ መንግስታችንን መደገፍ ያለብን እንጂ ይሄ የብሔር ወይ የምናምን ጉዳይ አይደለም። ምንድነው በአጠቃላይ ኒኩላስ የሚፈጥር ባለሙያ ወይም ደግሞ ሴንተር ስቴጅ የሚፈጥር ባለሙያ ከተገኘ ወይም ደግሞ ፍልስፍና ከተገኘ በዛ ስር ማሰባሰብ ከቻለ ጃንጥላውን መፍጠር ከቻለ አንድ ሰው ከዛ ሰው ጋር ቆመን ሀገራችንን ማገዝ መደገፍ አለብን ነው እንደ ዳያስፖራ ብዬ የማስበው። እና እሳቢውም መነሻውም እንደዚህ ነው መሆን ያለበት ብዬ ስለማስብ ነው። ብዙ ሰዓት መውሰድ አልፈልግም አቶ ጥበቡ መናገር ስላለበት ከፕሮግራማችን አንጻር ለሱ ደግሞ እድሉን እሰጣለሁ። የስ በጣም ጥሩ ነጥቦች ነው ያስቀመጥከው። እና እኔ ደግሞ ልክ ቅድም እንዳልኩት ከአሜሪካ ኢትዮጵያዊነት አንጻር ደግሞ ልመልከተው። እኔ ከሀገሬ በልጅነት የወጣሁት ግን ሀገሬ ብዙ ተማራልሻለሁ። የኦሮሞን ገበሬ ህይወት አውቃለሁ። የአማራውን ገበሬ፣ ድሃ ገበሬ ህይወት አውቃለሁ። ትግራይም ዞር ያለው ሳውዘርን እንትኖችንም ተመልክቻለሁ። ኢትዮጵያ ውስጥ ትልቁ ችግራችን ድህነት ነው። ድህነቱን ልንቀርፍ የምችለው ቅድም እንዳልኩት በዓለም ላይ ያለን ኢኮኖሚክ ተሳትፎ ስናሳድግ፣ በአንድ ላይ ስንቆም፣ ስንተባበር፣ እኔ ለትግሬው፣ እኔ ለአማራው፣ እኔ ለጉራጌው፣ እኔ ለከምባታው፣ እኔ ላነሱ ሳስብና ስታገል ነው እኔ ማደግ የምችለው። እና እንደ ሎንግ ተርም የኔ ራዕይ ምንድን ነው? የኢትዮጵያ ህዝቦች ችግራቸውን አቻችለው ያሉ ችግሮች እንዳሉ ሆኖ ታርቀው አንድ ላይ ተከባብረው ባህላቸውን ይዘው ራሳቸውም አሽሞንሙነውት ዓለም ገበያ ላይ ከተሳተፉ ለውጥ ይመጣል ብዬ አምናለሁ። ለምሳሌ በ2018 ላይ አሜሪካን ፎሬን ፖሊሲ ቢልድ አክት በሚል $60 ቢሊዮን ኢንቨስትመንት ለአፍሪካ አስቀምጣለች። ሶስት አራት የዴቨሎፕመንት ኢንስቲቱሽኖችን አንድ አርጋ ጨፍልቃ የዴቨሎፕመንት ፋይናንስ ኮኦፕሬሽን የሚል አዘጋጅታ የቻይናን የአፍሪካን ፉድ እንቅስቃሴ ለመቀነስ እና የአሜሪካን ዲሞክራሲ ለማስፋፋት ብላ $60 ቢሊዮን ኢንቨስትመንት አስቀምጣ የዛ የሄዱ 2019 ላይ ኢትዮጵያ ፈርስት ሀገር የሄደው ኢትዮጵያ ሄዶ ከፕራይም ሚኒስትሩም ጋር ከፕሬዚደንቷም ጋር ተነጋግሮ ነው የመጣው። ይሄ ትልቅ የኢኮኖሚክ ኦፖርቹኒቲ ነው ጠረጴዛ ላይ ያለው። እኛ ዳያስፖራዎቹ እንዴት አድርገን ነው ህዝባችንን አበረታተን ያለን የኢንቨስትመንትን ፓወር ፐርቸዚንግ ፓወር ተጠቅመን ራሳችንን ሀብታም አድርገን ህዝባችንን በመደገፍ የህዝባችንን ምርት ዓለም ላይ አግብተን ሸጠን ምናስከብረው ራሳችን ምንከብረው ከሚለው አንጻር ስመጣ ሎንግ ተርም ያ ነው። ኢን ዘ ቨሪ ኢሚዲየት ግን እዛ ለመድረስ
አሁን ቀድሜ መሃል እንዳነሳው እኔ ቅርታ አርግሉኝና በዚህ ቻጭር ህይወቴ ውስጥ ኢትዮጵያን አንድ ሁለት ሶስት አራት መሪዎች አይቻለሁ በታሪክም ብዙ ሰምቻለሁ አዲስ ለየት ያለ ሁሉንም የሚያቻችል ለሁሉም የሚሰበር ለሁሉም የሚገዛ ኢትዮጵያዊ አይነት ትህትናን ያዘ በርቅ የሚያስብ ረጋ ያለ በዚህ ጭቀት ውስጥ በዚህ ብደት ውስጥ ተረጋግቶ የሚንቀሳቀስ በምሳሌ የሚያሳይ በጣም አንደበቱ እንትን የሆነ ሰው አላየሁም እንዳቢ ይሄ መደገፍ አለበት የቀረውሳ ነው ያለው ነው የሚያስተስተኝ ኢቭን ዲሞክራሲ ልናስተምር እንችላለን ገዳ ዲሞክራሲ ራሱ ነው የቻለ ነው ወደ ሳውዝ ራሱ ነው የቻለ ትራዲሽን አለ ያ ሁሉ ካልቸራል እና ሂስቶሪካል ሀብታችን በዓለም ላይ ልናስተምረው የምንችለው ነው ሆሊውድ ከባዶ ተነስቶ ካልቸር የሚሸጥ ከሆነ እኛ ኢትዮጵያ ህዝቦች እስካሁን ያቻቻለን እስካሁን ያቆየን ፍልስፍናችን የእግዚአብሔር ፍርሃት እግዚአብሔር ትልቅ ሽማግሌ ማክበር ምትፎርጌት የካልቸራል ኮሞዲቲስ ጨርሰን አምጥተን ሸጠን ላትረፍ እና ከዛ አንጻር ሳየው ኢትዮጵያ ውስጥ ያሉ ህዝቦች በሙሉ በአንድ ላይ ሆኖ ዳያስፖራው እዚህ አንድ ጊዜ ኢንተርቪው ላይ የተናገርኩት አለ 110 ሚሊዮን ህዝብ ከዓለም ገበያ ላይ የሚያገኘው 4 ቢሊዮን ብር ነው በአመት ሸጦ 1 ሚሊዮን ኢትዮጵያ ዳያስፖራ ያለ 20 ሺህ ብር ኢንቨስት ቢያደርግ 20 ቢሊዮን ዶላር 1 ሚሊዮን ህዝብ ካፓሲቲው በአንድ አመት 110 ሚሊዮን ህዝብ ለፍቶ ግሮ ስላላገዝ ነው ድህነትን መስበር አልቻለም እና ከዛ አንጻር ሳየው ከነገ ተነስቼ ስመለከት እኛ ኢትዮጵያኖች በአንድ ላይ ተከባብረን በዓለም ላይ አሳድገን የሚለው ነገር ይታያል ከዛ አንጻር አሁን ለዚህ እንቅፋት የሆነ ነገር በሙሉ ኢትዮጵያ ህዝብ ኢንትረስት አንጻር እኔ መነሻ የኢትዮጵያ ህዝብ ነው አብይንም ደግፎ ለኢትዮጵያ ህዝብ ራዕይ ይዣለሁ ብሎ ስለተነሳ ነው ክሪቲካሊ ነው ማየው እና ሁሉም ለኢትዮጵያ ህዝብ ተገዝቶ ራሱን ሰብሮ የኢትዮጵያ ህዝብ ከድህነት ለማውጣት የሚያደርገውን እንቅስቃሴ መደገፍ አለብን ማንንም ደግሞ ይሄን ሊያደናቅፍ ከተነሳ መቃወም አለብን አዛን አሜሪካን እቃወማለሁ ቢካዝ የኢትዮጵያ ድህነት የዓለም ድህነት ነው የኢትዮጵያ ሰላም መረበሽ የዓለም ሰላም መረበሽ ነው አሜሪካን ደግሞ ዲሞክራቲክ የሆነ እንትኗን ወስዳ የዳያስፖራውን መሪነት በመቀበል የአሜሪካን ዲሞክራሲ በማስፋፋት የአሜሪካን ኢንቨስትመንት በማፍሰስ ራሷን ጠቅማ አሜሪካ ኢትዮጵያን ጠቅማ ህዝቦቿን ልታወጣ የምትችልበት ኦፖርቹኒቲ ጠረጴዛ ላይ አለ። ሶ ከዛ አንጻር ሮሉ መሆን ያለበት አሜሪካንን ማሳሰብ፣ ዳያስፖራውን ኢንስፓየር ማድረግ፣ ለህዝባችን ተስፋ መስጠት፣ በኢንቨስትመንት ህዝባችንን ማገዝ። ለመጀመሪያ ጊዜ ቅድም ወድም ከድር እንዳለው አይ ሲ ዘ ላይት እቺ ግን አንድ ኦፖርቹኒቲ ነች። ልናልፋት አንችልም። ማንም ሊያደናቅፈው አይችልም። እና ይሄ በጣም መረገጥ አለበት እና መሰመር አለበት። ከኢትዮጵያ ህዝብ ህልውና፣ ህይወት፣ ማንነት፣ ድህነት የዚህን ጋቨርንመንት ካላስተካከለ ይህን ካልቀጠለ እቃወመዋለሁ። እኔ ሁልጊዜ ጽናቴ፣ ፍቅሬ፣ ህልሜ ለዛ ለብዙ ዓመት ለተቸገረው ህዝብ ነው። አይቼዋለሁ። ሄጄ ቁጭ ብዬ ጎጆ አውርቼዋለሁ። ቃል ኪዳን አለኝ ለሱ። ነው በቡና ላይ ኮሮሚያ ኮፊ ፋርመስ ኮኦፕሬቲቭ ጋር 10 ዓመት የለፋውበት አይዲያ አለ እነሱን እዚህ ተሳታፊ ለማድረግ። ያቱም የኦሮሞ ህይወት ለውጥ የኔ ህይወት ለውጥ ነው። የትግራይ ህዝብ ህይወትም ለውጥ የኔ ህይወት ነው። ደስታይ ነው። እና ከዛ ተነስቼ ያዘን አሜሪካን የአሜሪካ መንግስትንም የኢትዮጵያ መንግስትንም የቲፒኤልኤፍንም ቲፒኤልኤፍ ይቅርታ አድርጊልኝና ቲፒኤልኤፍ የወሰድሽው ፖለቲካል አጀንዳ የተጠቀምሽበት የሴራ ፖለቲካ አገሪቷን ድህነት ውስጥ ከቷታል። ብልግናችሁ፣ መዝረፋችሁ፣ ህዝቡን ማጣላታችሁ በታሪክ ያስወቅሳችኋል። አርፋችሁ የጅና ዘመናችሁን ብትጠቀሙ ጥሩ ነው ብዬ ገምታለሁ። በጣም ጥሩ። አሁን ወደ ማጠቃለያን ያለ ነው። እስካሁን እንግዲህ በባልደረቦቼ የተላለፉትን መልእክት እንግዲህ አድማጮቻችን ጠቃሚ ነው ብለው ወስደው የበኩላቸውን እንደሚያደርጉ ግጠኛ ነኝ። እኔ መጨመር የምፈልገው እንግዲህ በዚህ በዲያስፖራ በተለይ በሲዳ ኢትዮጵያ የተግባር ምክር ቤት የተከፈተ የጎፈንድሚ አካውንት አለ። ይሄ ጎፈንድሚ የተከፈተው በጦርነቱ በድንገት ለተጎዱ ቤተሰቦቻቸውን ላጡ ሀዘናችንን ከመግለጽ ውጪ በዚህ ምክንያት የተጎዱትን ማህበረሰብ ቤተሰብ ለመርዳት ሀዘን ለመድረስ የበኩላችንን እንርዳ በሚል ይሄ የጎፈንድሚ አካውንት ተከፍቷል።
አዳም ፕሮግራማችንን የምትከታተሉት ይሄ ጎፈንድሚ ሊንኩን ሼር እናደርጋለን። በሲዳ የተከፈተ ነው። በዛ ላይ ያቅማችሁን የበኩላችሁን በማዋጣት እንድትረዱ